የምንሰነበታችሁ የሐና 4:14 ቤተሰቦች፣ እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። በዚህ መስመር እየላክልን ስላለው ሰማያዊ በረከት ስሙ የተመሰገነ ይሁን። ዛሬም የቤትና ቤተሰብ መርሆች የሚለውን መጽሐፍ ጥናታችንን እንቀጥላለን። ይህ መጽሐፍ በተለያዩ ክፍሎች ነው የተከፋፈለው። በእያንዳንዱ ክፍል ደግሞ እነዛ ክፍሎች ደግሞ እንደገና በተለያዩ ምዕራፎች ተከፋፍለዋል። አሁን የጀመርነው ካለፈው ሳምንት ጀምሮ የጀመርነው የመጀመሪያውን ክፍል ነው። ክፍል አንድን የሚያምረው ትዳር ወይም ደግሞ ቤት በሚል ነው። በዚያ ላይ ነው የጀመርነው እና ባለፈው ሳምንት እህታችን ስድሴ ምዕራፍ አንድን የቤተሰብ ድባብ ወይም ሁኔታ በሚል በደንብ አድርጋ ነው ያስጠናችን። እግዚአብሔር ይባርክሽ ልል እፈልጋለሁ። ዛሬ ደግሞ በዚህ ሳምንት ደግሞ ምዕራፍ ሁለት የእውነተኛ ቤት መሰረታዊ መመሪያዎችና ምዕራፍ ሶስትን የቤተ ኤደን ምሳሌነት የሚለውን ከኔ ጋር አንድ ላይ እንመለከታለን። እግዚአብሔር አምላክ በመካከላችን ተገኝቶ እንዲያስጠናን በጸሎትን ጋብዘው። በምሕረትህ ባለጸጋ የሆንክ አምላካችንና መድኃኒታችን፣ እነሆ ደግሞ ዛሬም በመካከላችን ተገኝተህ ጌታ ሆይ እኛን ሊያንጸን ወደ አንተ ከፍ የሚያደርገን የሚያቀርበንን፣ እንዲሁም ደግሞ ጌታ ሆይ ልጆቻችን እንዴት አድርገን እንደምናስተዳድር ቤታችንን ደግሞ እንዴት አድርገን መምራት እንዳለብን ካንተ የሆነውን ሰማያዊ ምክር ለመቀበል ወደዚህ መጥተናልና አባቴና መድኃኒቴ ሆይ እነሆ ደግሞ ወደ እኔ መጣውን ወደ ቤዳ አልሰድም ያልክ አምላክ ዛሬ ደግሞ ጌታ ለሕይወታችን ለኑሯችን ጌታ ሆይ የሚሆን ቃል ትሰጠን ዘንድ እንማጸናለን። አባቴና መድኃኒቴ ሆይ እኔንም ባሪያህን አስበኝ። ጌታ ሆይ በእኔ ተጠቅመህ ለዚህ ሕዝብ ጌታ ያው የሆነውን ህይወት የሚሆነውን ቃል ትሰጥ ዘንድ አንተም ደግሞ በመንፈስ ቅዱስ ትጠቀምን በዚህ ዘንድ እማጸናለሁ። ይህን ልታደርግ ታማኝ ስለሆንክ እናመሰግናለን። በልጅህ በኢየሱስ ክርስቶስ ስም ስንል አሜን። ኦኬ፣ እንደተለመደው መጀመሪያ ለዛሬ የከፋፈልነውን ሀሳብ አነበውና ከዚያ በኋላ በእያንዳንዱ ክፍል ላይ አንዳንድ የራሴን ሀሳቦች እሰጣለሁ። ምዕራፍ ሁለት የእውነተኛ ቤት መሰረታዊ መመሪያዎች፣ ይሄኛው የመጀመሪያው ክፍል ነው። ንዑስ ርዕስ በዓለም በጣም ማራኪ የሆነው ስፍራ። ወላጆች የልጆቻቸውን የወደፊት ደስታና ፍላጎት በጥንቃቄ በመጠበቅ ረገድ ከባድ ኃላፊነት የወደቀባቸው ቢሆንም በተቻለ መጠን ቤታቸውን ማራኪ የማድረግ ግዴታ አለባቸው። ይህ የሚያስከትለው ውጤት ርስትና ገንዘብ ከማግኘት የላቀ ነው። ቤት የፀሐይ ብርሃን ሊጎለው አይገባም። ዞር ብለው ልጅነታቸውን ሲያስታውሱ ከሰማይ ቀጥሎ የሰላምና የደስታ ቦታ እንደነበረ እንዲያስቡ የቤት ስሜት በልጆች ልብ ውስጥ ተቀርጾ አብሯቸው ሊያድግ ይገባል። ወደ ጉልምስናም ሲመጡ በተራቸው ለወላጆቻቸው መጽናኛ በረከት የሆኑ ዘንድ ይገባቸዋል። ቤት ለልጆች በዓለም እጅግ ማራኪው ቦታ ሊሆንላቸው ይገባል። የእናት መገኘትም ማራኪነቱን ወደር የሌለው ያደርገዋል። ልጆች በተፈጥሯቸው አዛኝና አፍቃሪ ናቸው። በቀላሉ ይደሰታሉ፣ በቀላሉም ሊከፉ የሚችሉ ናቸው። በጨዋ ስነ ስርዓት፣ በፍቅር ቃላትና ተግባር እናቶች ልጆቻቸውን ከልባቸው ጋር ማቆራኘት ይችላሉ ይላል። ሁለተኛውን ክፍል ደግሞ ሁለተኛውን ርዕስ ሁለት ቶፒኮች ናቸው። የሁለተኛው ርዕስ ደግሞ የሚለው ምንድን ነው? የጽዳን ንጽህና ስርዓትን የጠበቀ ይላል። አነባዋለሁ። ንጽህናና ጽዳት እንዲሁም ስርዓት ለትክክለኛ የቤተሰብ አስተዳደር አስፈላጊዎች ናቸው። ነገር ግን እናት እነዚህን ተግባራት የህይወቷ ሁሉ አስፈላጊ መርሆዎች አድርጋ ሳትወስድ ስትቀር
እንዲሁም ራሷን አሳልፋ በመስጠት የልጆቿን አካላዊ እድገት የአእምሮና የግብረ ገብነት ስልጠናችን ስትል አሳዛኝ ስህተት ትሰራለች። አማኞች ሊማሩት የሚገባ ነገር ቢኖር ምንም እንኳን ድሆች ቢሆኑም በግል ንጽህናቸው፣ በቤታቸው ጽዳትና አያያዝ እድፋምና ዝርክርክ መሆን የለባቸው። በዚህ ረገድ የንጽህና አስፈላጊነት ትርጉም ላልገባቸው እርዳታ ማድረግ አስፈላጊ ነው። ከፍ ያለውን ቅዱስ እግዚአብሔርን የሚወክሉ ሁሉ ነፍሳቸውን ያልተበረዘና ንጹህ አድርገው መጠበቅ እንዳለባቸው መማር ይገባቸዋል። ይህ ንጽህናም በልብሳቸው እንዲሁም ደግሞ በቤታቸው ውስጥ ባለ ነገር ሁሉ ላይ ሊተገበር ይገባዋል። እንዲህም ሲሆን እውነት በሕይወታቸው ላይ ለውጥ እንዳመጣ ነፍሳችንን እንዳነጻውና ምርጫችንን እንዳስተካከለው የሚያገለግሉን መላእክት ማስረጃ ይኖራቸዋል። እውነትን ከተቀበሉ በኋላ በንግግር ወይም በጠባይ አለባበስ፣ በአለባበስ ወይም በአካባቢያቸው ለውጥ የሚያሳዩ እነርሱ ለራሳቸው ይኖራሉ፣ ለክርስቶስ ግን አይደለም። ለንጽህናና ለቅድስና በኢየሱስ ክርስቶስ እንደገና እንደ አዲስ አልተፈጠሩም። ንጽህናን ቸል ማለት በሽታን ያመጣል። ህመም ያለ ምክንያት አይመጣም። ፍጹም ጤናማ ናቸው ተብሎ በሚታመኑ መንደሮችና ከተሞች ኃይለኛ የትኩሳት ወረርሽኞች ተከስተዋል። እነዚህ የህብረተሰቡ አደረጃጀት እንዲናጋ ወይም ሰው እንዲሞት ምክንያት ሆነዋል። በብዙ አጋጣሚዎች የወረርሽኙ ተጠቂዎች የሆኑ ሰዎች ለጥፋቱ ምክንያት የሆኑትን ገዳይ የሆነ መርዝ ወደ ህዋ የሚለቁትን ተህዋሳያን ተሸክመው ተገኝተዋል። እነዚህ ጀርሞች የቤተሰብ አባላትና ጎረቤቶች ወደ ውስጥ በሚተነፍሱበት ጊዜ ወደ ሰውነት የሚገቡ ናቸው። በእንዝላልነት፣ በቸልተኝነት ምክንያት በጤና ላይ የተከሰተው ቀውስና የተስፋፋውን ድንቁርና መመልከት ያስገርማል ትላለች። ይህ ቢያንስ ከአንድ መቶ ዓመት በፊት የተላኩ መልእክቶች ናቸው። ወቅታዊነታቸውንም አንዳንዴም ደግሞ በዚያን ወቅት ላይ ለነበሩም እንደሆነ ማስተዋል እንችላለን። ወደ መጀመሪያው ክፍል ላይ ስመለስ ምንድን ነው የሚለው? በዓለም በጣም ማራኪ የሆነው ስፍራ በጣም እዚህ ላይ ርዕሱ በጣም የሚገርም ነው። በዓለም ላይ በጣም ማራኪ የሆነ ስፍራ ብለን ዛሬ ብንጠይቅ፣ እኔ እንጃ እንግዲህ አንዳንድ ውብ የሆኑ ከተሞችን ወይም አንዳንድ የመዝናኛ ቦታዎችን ሊጠቀስ ይችል ይሆናል። ነገር ግን እዚህ ላይ እንደ ቤተሰብነት ዛሬ ልናስብበት የሚያስፈልገውን ትልቅ ነጥብ የጠቀሰችው በዓለም በጣም ማራኪ የሆነው ስፍራ ምንድን ነው? ቤት ነው። እንግዲህ ለልጆቻችን እንዴት አድርገን ማራኪ እናደርገዋለን? ይሄ በጣም ቻሌንጅ የሚያደርግ ጥያቄ ነው። በተለይም እንድናስብበት ያደርጋል። እንዴት ነው? አንድ ሀሳብ አለ እዚህ ላይ፣ እሱን ላነበው ፈልጋለሁ። ምን ይላል? ዞር ብለው ልጅነታቸውን ሲያስታውሱ ከሰማይ ቀጥሎ የሰላምና የደስታ ቦታ እንደነበር እንዲያስቡ የቤት ስሜት በልጆች ልብ ውስጥ ተቀርጾ አብሯቸው ሊያድግ ይገባል። እና እያንዳንዳችን ራሳችንን እንጠይቅ እስቲ፣ እንዴት ነው ልጆቻችን ስለ ቤታችን ያላቸው አመለካከት? በጣም ጥሩ ምክር ነው እየሰጠች ያለን ነው ያለው። ምክንያቱም እኛ ስነ ስርዓትን ብቻ ሳይሆን ማየት ያለብን እንደገና ደግሞ ደስታ እንዳለ መኖር እንዲገባቸው ያንንም ደግሞ ማሰብ አለብን። አንዳንዴ የምንኖርበት ዘመን በተለያዩ ሁኔታዎች ላይ ጫና ያደርጉና ወደ ትምህርቶቻቸው ወይንም ደግሞ ከአንዳንድ አደገኛ ቦታዎች ላይ እንዲርቁ በሚያደርግ መንገድ ላይ ብዙ እንጨቃጨቃቸው ይሆን ይችላል። ግን በሌላ አንጻር ደግሞ ልጆች እንዴት ነው በቤታቸው መልካም ትዝታ እንዲኖራቸው ያስፈልጋል ነው የምትለው። እና ሲስተር ዋይት በጣም ጥሩ ነገር ትናገራለች። ቤት የፀሐይ ብርሃን ሊጎድለው አይገባም፣ ደስታ፣ ፈገግታ፣ መዝናናት ሊጎድለው አይገባም ይላል። እና ሌላው
በተጨማሪ ደግሞ ምንድን ነው የምትለው፣ ወደ አእምሯችን ዞር ብለው ልጅነታቸውን ሲያስታውሱ ከሰማይ ቀጥሎ የሰላምና የደስታ ቦታ እንደነበረ እንዲያስቡ። አሁን ልጆች እድሜያችን 18 እስኪሆን ወይም እስከ 16 ከዛ በኋላ ተገላገልኩ ነው የሚሉት የእኛን ቤት፣ ወይንስ ደግሞ ወይኔ እንዴት አድርጌ ተመልሼ እመጣለሁ፣ መቼ ነው ደግሞ ማያችሁ ብለው ይናፍቁናል። ይሄ እያንዳንዳችን እንድናስብበት ያስፈልጋል። እኔ ይህ ሀሳብ ሲመጣ ወደ ልቤ የመጣው ቃል የጠፋው ልጅ ታሪክ ነው። ሉቃስ ወንጌል ላይ ያለና ከምዕራፍ 15 ላይ ከቁጥር 17 ጀምሬ ያነበዋለሁ። ወደ ልቡም ተመልሶ እንዲህ አለ፣ ማለትም የጠፋው ልጅ ነው፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በራብ እጠፋለሁ። ተነስቼ ወደ አባቴ እሄዳለሁ። አባቴ ሆይ በሰማይና በፊት በደልሁ፣ ወደፊትም ልጅህ ልባል አይገባኝም፣ ከሙያተኞች እንደ አንዱ አድርገኝ እለዋለሁ። ተነስቶም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት። ሮጦም አንገቱን አቀፈውና ሳመው። ልጁም አባቴ ሆይ በሰማይና በፊትህ በደልሁ፣ ወደፊትም ልጅህ ልባል አይገባኝም አለው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ለሁሉ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁ ቀለበት ለእግሩም ጫማ ስጡ፣ የሰባውን ፍሪዳ አምጠታችሁ እረዱት፣ እንብላም ደስ ይበለን አለ ይላል። እና እውነቴን ነው፣ ይህ ታሪክ ከሶስት ሺህ ዓመት በፊት የተፈጸመ ከታሪክ ነው። አስቡት፣ ልጆች አጥፍቶ ሲመጡ ወይም እንደዚህ ተሰቃይተው ሲመጡ መጀመሪያ አቅፈን እንስማቸዋለን ወይንስ ወደ ስነ ስርዓት ለምን እንደዛ አደረክ ብለን ክርክር እንጀምራለን? እውነቴን ነው፣ ብዙ እንድንማር ይሄ በእድሜ ያረጀ መጽሐፍ ብዙ ወደ ልቦናችን እንድንመለስ ይመክረናል ብዬ አስባለሁ። እና ልጁ ተሳሳተ። በአንድ ወቅት የተሳሳተው ስህተት ቀላል አይደለም፣ እንደ ወላጅ ቀላል አይደለም። ገሏቸው ነው ሄደው። እኔ እንዴት ነው በተለይ አንዳንዴ እኮ አገር ቤት አንዳንድ የሚባሉ አሉ፣ እኔና አንተ እናትና ልጅ አይደለንም ብለው የሚቆራረጡ ሁሉ አሉ፣ ወይም አባትና ልጅ አይደለም ብሎ እና እንድናስብበት ያስፈልጋል። ስነ ስርዓቱ ጥሩ ነው፣ ምክሩ ጥሩ ነው። ነገር ግን ያንን ያህል ግን ልጆቹ ልንገፋቸው አያስፈልግም። ቢሄዱ ተመልሶ የሚመጡበት ቤት እንዲኖራቸው ያስፈልጋልና እንግዲህ ስነ ስርዓትን ወይንም ደግሞ አንዳንድ ነገሮችን ስናስተምር ከጀርባው ደግሞ እንደዚህን አይነት ለቤታቸው መልካም ትዝታ እንዲኖራቸው እያደረግን እንድናሳድግ ያሳስበናል፣ ይመክረናል። ያኔ ልክ እንደ ጠፋው ልጅ አይ ምንም ችግር የለም ወደ እናቴ ጋር ሄዳለሁ ወይንም ደግሞ ወደ አባቴ ጋር ሄዳለሁ ይቅር ትለኛለች እሱ ምንም ችግር የለም በማለት ለመመለስ ይዘጋጃሉ ማለት ነው። ሌላኛው ሁለተኛው ክፍል የዛሬው ትምህርት ደግሞ የጸዳ ንጽህና ስርዓትን የጠበቀ ይላል። እዚህ ላይ ምንድን ነው የሚለው? ንጽህናና ጽዳት እንዲሁም ስርዓት ለትክክለኛ የቤተሰብ አስተዳደር አስፈላጊዎች ናቸው ይላል። እና ባለፈው ሳምንት እህታችን ስድስት ስትናገር ወደ ላይ ያሳድጋቸዋለች፣ እንዴት ነው ቤተሰብ፣ ከዛ በኋላ ህብረተሰብ፣ ከዛ በኋላ ሀገር እያለ እያንዳንዱ የዓለም ስነ ስርዓት ወይንም ደግሞ ዛሬ የምንቀርጸው ቤተሰብ እንዴት አድርጎ አካባቢያችንን ኢንፍሉዌንስን ማድረግ እንደሚችል ተጽዕኖ ማድረግ እንደሚችልና ለመልካም ወይንም ደግሞ መልካም ላልሆነ ነገሮች ተጽዕኖ ማድረግ እንደሚችል ጠቅሳ በደንብ አድርጋ ነው ያስተማረችው። እና በተለይ እዚህ ላይ የሚመጣው ግን ሁለት ነጥቦችን ነው። አንደኛው ንጽህና ነው፣ እንዲሁም ጽዳት። ሁለተኛው ደግሞ ስርዓት ነው። ይህንን ከህፃንነታቸው ጀምሮ እያወቁ ማስተማር እያስተማርን ብናሳድግ መልካም ነው። ምክንያቱም ያልዘራነውን ማጨድ አንችልም። ነገ አንዱ በስነ ስርዓት እናቱን ሰላም ብሎ ወይንም ደግሞ በአነጋገር ወይንም ደግሞ ጎረቤቶች እንደዛ ሰላም ሲል ስታዩ ዛሬ ከልጄም ደግሞ እንደዛን አይነት እጠብቃለሁ ማለት አይቻልም። ከዘራን ካስተማርን ያንን መልሰን እናገኛለን። እና በተለይ
ስነ ስርዓቶች ጥሩ ነው ማስተማር። ምክንያቱም አንድ ቀን እድሜያቸው ከፍ ባለ ጊዜ ፈተና ላይ ሊወድቁ ይችላሉ። ሌላው ደግሞ ጽዳትን በተመለከተ ነው፣ ወይንም ደግሞ ጤንነትን በተመለከተ ነው። ያንንም ደግሞ ቸል እንዳይባል እንደ ቤተሰብነት ወይንም ደግሞ እንደ ወላጅነት ያ ታላቅ ኃላፊነት አለን ማለት ነው። እዚህ ላይ የጤናን ኃላፊነትን ወይንም ደግሞ የጤናን መልካምነት የዮሐንስ በአንድ ሶስተኛ መልእክቱ ላይ ምዕራፍ አንድ ላይ ምን ብሎ ነው የተናገረው? ሽማግሌው በእውነት እኔ ለምወደው ለተወደደው ለጋይዮስ ወዳጄ ሆይ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ እጸልይልሃለሁ ይላልና ጤናን ይመኝለት ነበረ ሽማግሌው የሸመገለው ዮሐንስ ለጋይዮስ ለሚባለው። በሌላው ደግሞ የጤናን አስፈላጊነትን በተመለከተ በተለይ በእኛ በሰባተኛ ቀን አድቬንቲስቶች በጣም የተዘወተረ ወይንም ደግሞ የተወደደ ጥቅስ አለ። እሱን እናንተም ታውቁታላችሁ። እንደገና ደግሜ ያነበዋለሁ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 20 ነው። ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩት ይላልና እንዴት ነው የሰውነታችን የአካላችን መልካም ኃላፊነት እና ከመንፈስ ቅዱስ ጋር ያለውን ግንኙነት ለልጆቻችን በሚስተዋላቸው መንገድ በሚወቅስ ወይንም ደግሞ በሚያሳዝን ወይንም ደግሞ ኃይለኛ በሆነ አነጋገር ሳይሆን ልክ እነሱን ሊስማማ በሚችል አይነት ልናቀርባቸው ልናቀርብላቸው እና ልናስተምራቸው ይገባል ይላል። ይህንን እነዚህን በተመለከተ ሀሳብ ያላችሁ እንድታካፍሉን ደስ ይለኛል። በተለይ ለልጆች ተስማሚ በሆነ መልኩ እንዴት አድርጎ ማቅረብ ይቻላል ይችን መልእክት በተለይ ምዕራፍ ስድስትን። ሌላው በሁለተኛው ላይ በሁለተኛው ክፍል ላይ ያየነው ምንድን ነው? ስነ ስርዓትን በተመለከተ ነው። እሱ ደግሞ አንደኛ ጢሞቴዎስ ምዕራፍ 2 ላይ ሐዋርያው ጳውሎስ ምን ብሎ ይናገራል? እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር እመክራለሁ ይላል። ከዛ ብቻ ሳይሆን ልመናና ጸሎት፣ ምልጃም፣ ምስጋናም ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረግ ለዚያ እመክራለሁ ይላልና ይህ ስነ ስርዓት በተለይ ክርስቲያናዊ ጨዋነት የግድ አንገት መድፋት ሳይሆን በምን አይነት መልኩ በቤተ ክርስቲያን፣ በቤተሰብ እንዲሁም ደግሞ በህብረተሰብ ማለትም ለጎረቤቶች አሁን ለምሳሌ ያህል ከቤት እኛ የምንኖርበት ህንፃ ላይ አሁን ስንወጣ በእድሜ የገፉ ካሉ በሩን እንደተከፈተ ይዘን እንዲያሳልፉ በማድረግ እንደገና ደግሞ ቤተ ክርስቲያንም ስኬድ ሰላም ማለትን ቦታ መልቀቅን እንዲሁም ደግሞ በነገሮች ሁሉ የግድ እዚህ ዓለም ላይ ያለ ሁሉ ኮፒ እንዳያደርጉ ነገር ግን ስነ ስርዓት እንዳለ ያንንም ደግሞ እያስተማርናቸው ሊከብድ ይችላል። ነገር ግን እያስተማርናቸው እግዚአብሔር ጸጋውን እንዳበዛልን መጠን ደግሞ እያሳየናቸው ልናሳድጋቸው ይገባል ማለት ነው። እነዚህ ናቸው ለዛሬ ያሰብኩት እንትኖች። እንግዲህ እግዚአብሔር ቢፈቅድ ደግሞ ነገ ሌሎችን ክፍል አንድ ላይ እናጠናለን። እግዚአብሔር ይባርከን፣ ቃሉንም ደግሞ እግዚአብሔር ይባርከው። ሀሳብ ካላችሁ ሀሳባችሁን ስጡ። መልካም ቀን። Thank you.
Thank you.